የኦፌኮ የቅድመ ምርመራ አቶ ደጀኔ ጣፋ አቶ መስተዋርድ ተማምና የአቶ ጆር መሀመድ የኮምፒውተር ኢንጂነሪንግ ባለሙያ አቶ ሚሻ አደም ላይ በፌደራል ከፍተኛ ፍርድ ቤት ክስ ተመስርቷል። በአንደኛው ክስ አቶ ደጀኔ ጣፋና አቶ መስተዋርድ ተማም ላይ ሲሆን በሁለተኛው ክስ ደግሞ በአቶ ሚሻ አደም ላይ ነው። የፌደራል ጠቅላይ አቃቢ ህግ ክስ እንደሚያመለክተው በ1996 ዓ.ም ተመረተ የወጣው የኢፌድሪ ወንጀል ህግ 238 ዝባር 2 ስር የተመለከተው በመተላለፍ ካልተያዙ ግብረአበሮቻቸው ጋር በዋና ወንጀል አድራጊነት ተካፋይ በመሆን ነው ክስ የቀረበባቸው። ባህል በዛቻና ህግ ወጥ በሆነ በማንኛውም መንገድ በህገ መንግስት የተቋቋመን ስርዓት ለማፍረስ በማሰብ ከሰኔ 2012 ዓ.ም ተመረተ በኋላ የመንግስት የስልጣን ዘመኑ የሚያበቃ በመሆኑ መንግስት ሆኖ መቀጠል ስለማይችል በማለት የሽግግር መንግስት እንዲቋቋም ግፊት ሲያደርጉ እንደነበር ነው አቃቤ ህግ በክሱ የጠቀሰው። በሀገሪቱ የሚገኙ የሚኒሊክና ተመሳሳይ ሀውልቶች መፍረስ አለባቸው በማለትም የኦሮሞ ቄሮች የሌሎች ብሔሮችን ንብረት ማቃጠል አለባቸው በሚል በሰኔ 23 ቀን 2012 ዓ.ም ተመረተ የአርቲስት ታጫሉ ሁንዴሳን ግድያን ተከትሎ አስቀድሞ የሰጡትንና በተመሳሳይ መዝገብ ተጠርጣሪ የሆኑት አቶ ጆር መሀመድ ከጠዋቱ 1 ሰዓት ሲሆን በጉለሌ ክፍለ ከተማ ወረዳ 8 ጳውሎስ ሆስፒታል አካባቢ የሟች አርቲስት ታጫሉ ሁንዴሳን አስክሬንን ለመሸኘት ለተሰበሰቡት በርካታ ህዝቦች አሁኑኑ ወደ ሚኒሊክ ሐውልት ሂዱና አፍርሱ፣ አንድ ነፍጠኛ ከመጣ እንዳታልፉት እርምጃ ወሰዱበት፣ ከዛም ወደ 4 ኪሎ ቤተ መንግስት በመሄድ ለአንዴና ለመጨረሻ ጊዜ ያለውን ስርዓት መገርሰስ አለብን በማለት የተሰጣቸውን ተልዕኮ ለማሳካት አንደኛ ተከሳሽ አቶ ደጀኔ ጣፋ በተመሳሳይ መዝገብ ተጠርጣሪ ከሆኑት አቶ በቀለ ገርባ ጋር ወጣቶችን በማደራጀት ቡራዩ ከተማ ኬላ አስክሬን እንዳያልፍና አስክሬኑን ወደ አዲስ አበባ እንዲመለስ ማድረግ አለብን የሚል ትዕዛዝን በስልክ ተቀብለው በዚህ ስፍራ ከግብረ አበሮቻቸው ጋር በመሆን መሳሪያ የያዙ በርካታ ወጣቶችን በማስተባበር መንገድ በመዝጋት አስክሬኑን ወደ አዲስ አበባ መመለሳቸው በክሱ ተመላክቷል። በሰኔ 22 ደግሞ ከሌሊቱ 5 ሰዓት ከ10 ላይ በኦሮሚያ ክልል ባሌ ዞን ደንበል በተባለ ቦታ ካልተያዘ ግብረ አበራቸው ጋር በመሆን መንገድ እንዲዘጋ በማድረግ እና መንግስትን ከስልጣን ለማስወገድ የመጨረሻ ትግል እንዲያደርጉ አቶ ደጀኔ ትዕዛዝ መስጠታቸው በክሱ ተመላክቷል። በሰኔ 23 ቀንም በምዕራብ ወለጋ ነጆ ወረዳ ካልተያዘ ግብረ አበር ጋር በመሆን የአካባቢውን የመንግስት መዋቅር እንዲያፈርሱ ትዕዛዝ ያስተላለፉ መሆኑን ነው አቃቤ ህግ በክሱ ያመላከተው። ሁለተኛ ተከሳሽ መስተዋርድ ተማም ደግሞ ከጆር መሀመድ የተሰጣቸውን ተልዕኮ ተቀብለው በቡራዩ ከተማ ኬላ ላይ አስገድደው አስክሬንን ወደ አዲስ አበባ በመመለስ የኦሮሞ በዓል ማዕከል መግቢያ በር ጥሰው ሲገቡ መያዛቸውን የጠቀሰው አቃቤ ህግ በኦሮሚያ ክልል ባሌ ዞን የደንበል አስተዳደር ጽህፈት ቤትና የማህበረሰብ ፖሊስ ቢሮን በአጠቃላይ ግምታቸው ከ700,000 ብር በላይ የሚበልጥ ንብረት በማውደም የአምስት ግለሰቦች የምግብ ቤትና የዘይት ማምረቻ ፋብሪካን ጨምሮ 3.7 ሚሊዮን ብር የሚያወጣ ንብረት የተቃጠለ መሆኑንም አቃቤ ህግ በክሱ አመላክቷል። በተጨማሪም 5 ሚሊዮን ብር የሚያወጣ ተሽከርካሪ የተቃጠሉ መሆናቸውን የጠቀሰው አቃቤ ህግ በዚህ ወንጀል ተግባር ምክንያት በተነሳ ግጭትም በቡራዩ 2 ሰዎች፣ በአዲስ አበባ ደግሞ 6 ሰዎች ህይወታቸው ያለፈና በህዝብ ደህንነት ወይም ኑሮ ላይ ከፍተኛ ቀውስ የደረሰ መሆኑን አቃቤ ህግ በክሱ አመላክቷል። ተከሳሾች በዋና ወንጀል አድራጊነት ተካፋይ በመሆን በህገ መንግስቱና በህገ መንግስታዊ ስርዓት ላይ የሚፈጸሙ ወንጀል ክስ ቀርቦባቸዋል። ተከሳሾቹ ክሱ የደረሳቸው ሲሆን ክሱን ተመልክተው ለመከራከርና ዋስትና እንዲፈቀድላቸውም ፍርድ ቤቱን ጠይቀዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብር ጉዳይ ወንጀል ችሎት የተገኘው አቃቤ ህግም ክሱ ከ15 ዓመት በላይ የሚያስቀጣ መሆኑን ተከትሎ በስነ ስርዓት ህጉ መሰረት ዋስትና ያስከለክላቸዋል ሲል ተቃውሞ ተከራክሯል። ጉዳዩን የተከታተለው ፍርድ ቤት መርምሮ ዋስትናና ክርክሩ ላይ ብይን ለመስጠት ለነገ ተለዋጭ ቀጠሮ ሰጥቷል። በሁለተኛው ክስ የተከሰሱት አቶ ሚሻ አደምም በቴሌኮም ማጭበርበር ወንጀል ክስ ተመስርቶባቸዋል። የቴሌኮም ማጭበርበር አዋጅ ቁጥር 761 2004 አንቀጽ 9ና 1 ስር የተመለከተውን በመተላለፍ ተከሳሹ በግለሰብ እጅ መያዝ የሌለበትንና የማይፈቀደውን አቶ ጆር መሀመድ ከኢትዮ ቴሌኮም ፍቃድ ሳይኖራቸው የሳተላይት መሳሪያ ከአሜሪካ ወደ አገር ውስጥ ያስገቡትን በቦሌ ክፍለ ከተማ ወረዳ 1 ጃፓን ኤምባሲ አካባቢ በአቶ ጆር መኖሪያ ቤት በመትከልና የግል ዳታና ቪዲዮን ከ5 እስከ 25 ኪሎ ሜትር ርቀት ሲስተም ውስጥ ያሉ ተጠቃሚዎችን የኢንተርኔት አገልግሎት ተደራሽ በማድረግ በቤታቸው ውስጥ የግል ኔትወርክ ሲስተም እንዲኖር በማድረግ በሐምሌ 4 ቀን 2012 ዓ.ም ደግሞ መሳሪያውን በመኖሪያ ቤታቸው ነቅለው በመደበቅ በክትትል በቁጥጥር ስር መዋላቸውን ነው አቃቤ ህግ በክሱ ያመላከተው። ካለ ፍቃድ የቴሌኮም መሰረተ ልማት መዘርጋት ወንጀልም ክስ መስርቶባቸዋል። ተከሳሹ በዋስትና እንዲፈቱ የጠየቁ ሲሆን አቃቤ ህግ ክሱ ከ20 ዓመት በላይ የሚያስቀጣ መሆኑን እንዲሁም ተከሳሹ ከሀገር ሊያመልጡ ሲሉ በቁጥጥር ስር የዋሉ መሆኑን ጠቅሶ ዋስትናውን ተቃውሟል። ክርክሩን የተከታተለው ፍርድ ቤቱም ብይን ለመስጠት ለነገ ተለዋጭ ቀጠሮ ሰጥቷል። በሌላ በኩል አቶ ጆር መሀመድን ጨምሮ 14 ተጠርጣሪዎች ላይ አቃቤ ህግ 9 የቅድመ ምርመራ ምስክሮቹን አሰምቷል። አቃቤ ህግ 15 የቅድመ ምርመራ ምስክሮቹን ማዘጋጀቱን የገለጸ ሲሆን ከ15 ምስክሮች ውስጥ አራቱ በተለያዩ ምክንያቶችና የምስክር ጊዜን ላለማራዘም ምስክርነታቸውን ማሰማት አልፈልግም ሲል ለችሎቱ ገልጿል። ይሁንና በ11ኛና በ14ኛ
ተራ ቁጥር ያስመዘገባቸውን ቀሪ ሁለት ምስክሮችን ካቸው ባለመስራቱ ለናሴ 29 ቀን 2012 ዓ.ም ተመረጥ ከመጋረጃ በስተጀርባ ምስክርነታቸው ይስማልኝ በማለት ፍርድ ቤቱንም ጠይቋል። በፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በልደታ አዳራሽ የተገኙት አቶ ጆአር መሀመድን ጨምሮ 14 ተጠርጣሪዎች ላይ ያቃቢ ግ ቀሪ ሁለት ምስክሮችም ዛሬ ተሰምተዋል። በዚህም ሂደት አቃቢ ግ የሚያሰማቸውና የማያሰማቸው ቀሪ ምስክሮች ዝርዝር ይገለጽልን ሲሉ የተጠርጣሪ ጠበቆች ጠይቀዋል። አቃቢ ግም ለደህንነታቸው ሲባል ዝርዝራቸውን አልገልጽም፣ ከዚህ በፊት ምስክር የነበሩ ግለሰብ በተተኮሰባቸው ሽጉጥ ጥቃት ደርሶባቸው ፖሊስ ጣቢያ ማደራቸውን ጠቅሶ በተለያዩ ጊዜ ምስክሮች ላይ ዛቻና ማስፈራራት እየደረሰ በመሆኑ ለደህንነታቸው ሲባል ዝርዝራቸውን መግለጽ እንደማይፈልግ አብራርቷል። ተጠርጣሪዎችም የተለያዩ አቤቱታዎችን ለፍርድ ቤት አስመዝግበዋል። አቶ በቀለ ገርባ የባንክ ሂሳባቸው መታገዱንና የግል ተሽከርካሪያቸው እንዳልተመለሰላቸው አቤቱታ አቅርበዋል። እንዲሁም የእስር አያያዛቸው እንዲስተካከልላቸው ጠይቀዋል። አቶ ሐምዛ አዳነ በበኩላቸው በአንድ መጽሔት እንዲሁም በሌሎች ጋዜጦች ስሜ እየጠፋ ነው ሲሉም አመልክተዋል። አቶ ሸምሰዲን ጣ የተባሉ ተጠርጣሪም የጆሯቸውን ህመም በሚፈልጉት የህክምና ተቋም እንዲታከሙ ፍርድ ቤቱ ያዘዘው ትዕዛዝን አልተፈጸመልኝም ሲሉ በድጋሚ ለፍርድ ቤት አቤቱታ አቅርበዋል። ጉዳዩን የተከታተለው ፍርድ ቤቱም በተነሱ አቤቱታዎች ላይ ትዕዛዝ ለመስጠትና ሁለቱን የአቃቢ ህግ ከመጋረጃ ጀርባ የቅድመ ምርመራ ምስክሮችን ለመስማት ለነሐሴ 29 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል።